በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እግዚአብሔር አምላካችን እግዚአብሔር ንጉሳችን አባታችን አባትነት ሁሉ የሚሰየምበት ከፍ ያለ ስም ያለ የዘላለም አምላክ የአባቶቻችን የነ አብርሃም የነ ይስሐቅ የነ ያዕቆብ አምላክ ደግሞም የኛ መልዮቻችን አምላክ የጌታችን የመድኃኒታችን የኢየሱስ አባት በመተወደው ልጅ በጌታችን በኢየሱስ ክርስቶስም እናመሰግናለን። ይህን ጊዜና ሰዓት ስለሰጠን እና በበጎ ሐሳብና ፍቃድ ይረዳን ስለመጣ ለኛ መልካም በጎ የምታደርግ በእግዚአብሔርን እናመሰግናለን። አቤቱ ሆይ ቀሪውን ዘመናችንን ቀሪውን ጊዜያችንን ባርክልን። እናት ሆነው እናት መሆን የፈለጉ እናት መሆን ለተሸገሩ ማጸናቸው የልጅን ፍሬ ላላገኙ እህቶቻችን ምረት እንድታደርግ ቤታቸውን በሳቅ እንድትሞላ የአብርሃም እና ይስሐቅ አምላክ ጌታ ሆይ የዘካርያስ ኤልሳቤት አምላክ ጌታ ሆይ ጸጋዛብ የእግዚአብሔር አምላክ እግዚአብሔር በኢየሱስ ክርስቶስም እንለምንሃለን። መንፈሳቸው ለሚጨነቁ ለሚታወቁ የመንፈስ ጭንቀት ድብርት ላለባቸው ወጣቶች ጻናት እንዲሁ ጎልማሶች ሽማግሌዎችም ምረት እንድትልክ እንለምንሃለን። በጌታችን በኢየሱስ ክርስቶስም እርሱ ያለ ክብር ለአንተ ለመንፈስ ቅዱስ ይገባል ዛሬም ዘወትርም ለዘላለም አሜን። የተወዳችሁ እግዚአብሔር ልጆች እንዴት ዋላችሁ? ጸጋው ይደግፋችሁ ምረቱ ያገዛችሁ ብሩካን ሁላችሁም በእያላችሁበት ሰላም ላችኋለሁ። እንግዲህ እግዚአብሔር አግዞን ጸሎታችንን ልመናችንን ሁሉ ሰምቶናል። ብዙ ሰዎች እግዚአብሔር ያረጋላችሁን የነገራችሁ ነው። አንዲት እህቴ ባለፈው በካንሰር ምርመራ እህቷ ታረግ እንደነበረና እንድንጸልይላት ለምና ነበር። ያው በጋራ ጸልይ ነው ጸሎት እግዚአብሔር አስቧታል ቀላል አድርጎላታል እንኳን ደስ አለኝ አላችሁ ብላለች። እንዲሁ ሌሎቻችሁ እግዚአብሔር ስለረዳችሁ ስሙ ብሩክ ምስጉን ይሁን። ዘይብ ፈቀድ ከነገ ጀምሮ የተለያዩ ቤተሰባዊ ችግሮች ላሉባቸው ለሚነገሩም ለማይነገሩም ችግሮች በቤተሰብ ውስጥ ባሉ ጉዳዮች ለሚታወቁና ለሚጨነቁ ሰዎች ነው እንጸልየው። እግዚአብሔር ያግዘን እግዚአብሔር ይርዳን። እንን ትምህርት የምትሰሙ ቤተሰብ ሆናችሁ ሰብስክራይብ አርጋችሁ ትምህርቱን ደሞ ላይክ አርጋችሁ እንድታልፉ በፍቅር ጠይቃለሁ። እግዚአብሔር እናንተን ቤታችሁን ይባርክ። እንግዲህ ዛሬ የምንማረው እግዚአብሔር አምላካችን የሚባላ እሳት ነው በሚል ርዕስ ነው። እንግዲህ እግዚአብሔር ብዙ አይነት መገለጫዎች ባህሪውን የሚገልጡ ለኛ በሚገባ መንገድ የተጻፉ ብዙ አይነት ገለጣዎች አሉ መጽሐፍ ቅዱስ ላይ። ያሁኑ ዛሬ እንድንማርበት እግዚአብሔር ፈቃድ የሆነው የእግዚአብሔር ቃል የሚገኘው በዕብራውያን መጽሐፍ ምዕራፍ 12 29 ላይ ነው። እግዚአብሔር አምላካችን ሁለት አንጻራዊ የሆነ መገለጫዎች አሉት። እግዚአብሔር ፍቅር ነው እግዚአብሔር ደግሞ የሚበላ እሳት ነው። እና ሰዎች ከእግዚአብሔር ጋራ ሲኖሩ እነዚህን ሁለት እውነቶች ተቀብለው መኖር ይገባቸዋል። ዛሬ የምንማረው ስለዚህ ስለ ሁለቱ እውነቶች ሳይሆን እግዚአብሔር እሳት ነው የሚለውን አንዱን ክፍል ይዘን ነው የምንሄደው። እሳት እንደምታውቁት ያበስላል፣ ያሞቃል፣ ያጠፋል፣ ያቃጥላል፣ አመድ ያረጋል፣ እንደ ወርቅ ያንጥራል። እሳት በጣም ጠንካራም ያደርጋል፣ ዱቄትም አመድም ያደርጋል። ስለዚህ እግዚአብሔር የሚበላ እሳት ነው ሲል በሁለት መንፈሳዊ መንገድ ልናየው ይገባል። እኛ የእግዚአብሔር ልጆች ነን። የአባታችንን ባህሪ ስንማር አምላካችን እግዚአብሔር የተወደደ የሚፈራ ደግሞም የሚከበር አምላክ መሆኑን የሚያሳየን ነው። በፊቱ በጥንቃቄና በቅንነት እግዚአብሔርን በመፍራት መኖር እንደሚገባን ምንም አምላካችን ምንም አባታችን ቢሆን ግን በመለኮቱ በባህሪው አምላክ
ሰማይ የምትፈራው መሬት የምትንቀጠቀጥለት ውቅያኖስ የሚረድለት ተራሮች የሚያረግዱለት ጌታ መሆኑን እንዲሁም አጋንንት ስሙን በሰሙ ጊዜ የሚንቀጠቀጡለት እጅግ የተፈራ መሆኑን እየተረዳንና እያመንን ልንከተለው ይገባል። እግዚአብሔርን መፍራት ሕይወትን ያረዝማል። እግዚአብሔርን መፍራት የጥበብ ሁሉ መጀመሪያ ነው። እግዚአብሔርን መፍራት ትውልድና ትውልድን ይባርካል። ለሚፈሩት ምሕረቱ እስከ ትውልድ ትውልድ ነው ተብሎ ተጽፏል። ስለዚህ እግዚአብሔር ልጆች እኛ ከአምላካችንና ከአባታችን ጋር ስንኖር እግዚአብሔርን እጅግ አድርገን መውደድ አበክሬም በዚህ ምስክርነት በዚህ ቸርነቱን በምናገርበት በዚህ መንገድ ፍቅሩን በብዛት ትሰማላችሁ። እግዚአብሔር ፍጹም ፍቅር ነው ለኛ ከኛ ጋራ እኛ በልፍኙ እኛ በጓዳ ምንነው ልጆቹ ከኛ ጋራ ያለው ግንኙነት በፍቅር የተገነባ የተመሰረተ ነው። ግን እግዚአብሔር ፍቅር ነው ብለን ደግሞ በእግዚአብሔር ተከሻ ላይ የሚረማመዱ ደፋሮች ለህይወታቸው የማይጠነቀቁ ለትዳራቸው የማይጠነቀቁ ላገቧቸው ሚስቶች ላገቧቸው ባሎች ለወለዷቸው ልጆች አባባቸው ለሚኖሩ ጓደኞች አጠገባቸው ላለው ስጋ ለባይ ሰው የማይጨነቁ አጠገባቸው ላሉ ፍጡራን የማይጨነቁ ለሚያሳድጓቸው ውሾችና ድመቶች ሳይቀር የማይራሩ ለሚያገለግሏቸው እንስሳት የማይራሩ ጨካኞች ሆነን መኖር የለብን። እግዚአብሔር ልጆች እናንተ ብለን ስንጠራ ክርስቶስ አይደለም እኛ አህያ ላይ እንኳን በተቀመጠ ጊዜ አህያነት እንደከበረች ታቃላችሁ። እንግዲህ አይደለም ሰውን እንስሳትና ፍጥረታት ሁሉ በሱ ከብረዋል። ስለዚህ እግዚአብሔር ልጆች ተብለን ስንጠራ እግዚአብሔር አምላካችንን ምናከብርባቸው ብዙ መንገዶች እንዳሉ የኛ ኃላፊነት ብዙ እንደሆነ የምንረዳበት በአጠቃላይ እግዚአብሔር አምላካችን የተፈራ አምላክ መሆኑን የምንገነዘብበት ቃል ነው። ቤተሰቦቼ እግዚአብሔር የተፈራ አምላክ መሆኑን ለራሳችን ብቻም ሳይሆን ለወለድናቸው ልጆቻችንና ላፈራናቸው ትውልዳችን ጭምር መንገር ይኖርብናል። ምክንያቱም ትውልድ እግዚአብሔር የሚፈራ አምላክ እንደሆነ ካልተረዳ በእግዚአብሔር ላይ የሚዘብት ሊሆን እንደሚችል የካህኑ ኤሊ ቤተሰብ ያስተምረናል። ካህኑ ኤሊ ካህን ነው። በእግዚአብሔር ፊት መቼም ደፋር አይደለም። እግዚአብሔርን ከልጆቹ በታች አድርጎ ማሰቡ ነው እንጂ አስኮንነው ደፋር ሰው አይደለም። ግን እግዚአብሔርን መፍራት ከራሱ አልፎ ለልጆቹ አላስተማረም። ስለዚህ ልጆቹ በድንኳን ውስጥ ኃጢአት የሚሰሩ ከሴት ጋር የሚተኙ ሰነፎች እስከሆኑ ድረስ ባልገው ነበር። ምክንያቱም እግዚአብሔርን መፍራት ስላልተማሩ እና ትውልድ እግዚአብሔርን መፍራት ካልተማረ ያንተን ቤት ያንቺን ቤት ገልብጦ የእግዚአብሔርን ቤት ይገለበጥ ይሄዳል። አሁን እንደምታዩት ነው። አንዳንድ ፖለቲካዊ እንቅስቃሴዎች እና ነውጦች ሲመጡ ብዙ ትውልዶች ችቦ ይዘው ቤተክርስቲያንን ለማቃጠል ሲሄዱ ስትመለከቱ ምን ማለት ነው? ያ እግዚአብሔርን መፍራት ያልተማረ ትውልድ እንዳለን ነው የሚያሳየው። ስለዚህ እግዚአብሔርን መፍራት መማር አለበት። ከራሳችን አልፈን ለትውልዱ እሱ የተፈራ አምላክ መሆኑን መንገር አለብን። በኦሪት ዘጸአት ምዕራፍ 15 16 አቤቱ በአማልክት መካከል እንዳንተ ያለ ማን ነው? በምስጋና የተፈራህ ድንቅም የምታደርግ በቅድስናም የከበርክ እንዳንተ ያለ ማን ነው? ይለዋል ሙሴ። ስለዚህ እግዚአብሔር ሁልጊዜ የተፈራ ድንቅ የሚያደርግ በቅድስናው እየተከበረ ነው። አንደኛ ዜና 16:25 ላይ እግዚአብሔር ታላቅ ምስጋናው ብዙ በአማልክትም ሁሉ የተፈራ ነው። ስለዚህ እግዚአብሔር እሳት ነው ሲባል ግርማው መልኮቱ ስልጣኑ ደግነቱ አባትነቱ መከበር መታፈር እንደሚገባ የሚያሳይ ሐሳብ ነው። ሁለተኛ እግዚአብሔር እሳት ነው ሲባል ቀጣሪ ነው አጥር ነው የሚያስፈራ አጥር ነው ማለት ነው። በመዝሙር 90 ላይ በልዑል መጠጊያ የሚኖር ሁሉ እንደሚችል አምላክ ጥላ ውስጥ ያድራል። እግዚአብሔር ይከባል የእሳት ቅጥር ይሆናል ወደ ልጆቹ ወደ አመኑት ሰዎች ክፉ እንዳይገባ ምናልባትም በተከበበ ከተማ ሊሆን ይችላል የሚጠብቀው። ዳዊት በተከበበ ከተማ የሚያስደንቅ ምሕረቱን የገለጠ እግዚአብሔር ይባረክ ይላል። በተከበበ ከተማ ውስጥ የእሳት ቅጥር ሆኖ የሚጠብቅ እና እሳት እየነደደ በሕይወት የሚተርፉ ብዙ ሰዎች በጣም አደገኛ አደጋ ተፈጥሮ ከዛ ውስጥ ተጎትቶ የሚወጡ ብዙ ሕያዋን ሰዎች አይተርፉም በሚባሉ ሁኔታዎች ውስጥ ከተፈጠሩ አደጋ ውስጥ የወጡ የተቀደሱ ሰዎችን ስንመለከት እግዚአብሔር የእሳት ቅጥር መሆኑን ዋስትና ጠባቂ እና የማይደፈር አጥር መሆኑን ነው የሚያሳየው። ምክንያቱም ሁሉን የሚችል ነው። ሁሉን የሚችል አምላክ ነው።
በተለይ ደግሞ አንበሶችን ለማሸነፍ የድሮ ጊዜ አዳኞች የሳት ነበልባል ይዘው ነበር የሚወጡ። ችቦ ነበር፣ በችቦ ነበር አንበሶችን የሚያድኑት። ምክንያቱም በምንም ሁኔታ አንበሳ ችቦ ያዙ ሳት ያዙ ሰዎችን አይደፍርም። ከዚህ የተነሳ አንበሳ ሳት ስለሚፈራ ለአዳኞች ብርታት ይሆን ነበር። እና በዙሪያችን እንደሚወጣ አንበሳ የሚዞር ጠላት እንዳለብን ጴጥሮስ ሐዋርያ ይነግረናል። ይህንን አንበሳ በኢየሱስ ክርስቶስ በእግዚአብሔር በአምላካችን የእሳት ቅጥር ነው ተጠብቀን ተከላክለን ነው የምንኖረው። እንደ ጠላታችን ክፋትና ጭካኔ ማንም ሰው በሕይወት አይተርፍም ነበር። ጌታ ኢየሱስ ክርስቶስ በሉቃስ ወንጌል ምዕራፍ 23 ላይ ሰይጣን እንደ ስንዴ ላይ በጥላችሁ ለመነ፣ እምነታችሁ እንዳይጠፋ ስለ እናንተ ማለድኩ ይላል ሐዋርያትን ሲያስተምር። እሳትና ቅጥር ሆኖ እንደጠበቃቸው በዛ ሰዓት ከመጣባቸው እና ሊመጣባቸው ከነበረ እንደ ስንዴ ላይ በጥላችሁ ከነበረ እሳት ከመሰለ ፈተና እንደጠበቃቸው ቁጥር ሆኖ ነው የሚያሳየው። ስለዚህ እኛም የእግዚአብሔር ልጆች በእሳቱ ቁጥር መከለል አለብን። የኢየሱስ ክርስቶስን ስም ስንጠራ የእሳት ቁጥር ነው በቤታችን የምናጥረው። ስለዚህ እግዚአብሔር የሚበላ እሳት ነው ሲባል ክፎች ወደ አንተ አይቀርቡም፣ መቅሰፍትም ወደ ቤትህ አይገባም ማለት ነው። ሶስተኛው እግዚአብሔር እሳት ነው ሲል ያመኑትን ሰዎች ልጆች የሆኑትን ሰዎች ቤተሰብ የሆኑትን ሰዎች ደግሞ የሚያሞቃቸውና የሚያበስላቸው መሆኑን ያሳያል። እሳት ያሞቃል፣ እሳት ያበስላል። እኛ ለምግብ መስሪያ በእሳት ነው እንጠቀመው። በእሳት እናበስላለን፣ በእሳት እናሞቃለን። ይሄ የእግዚአብሔር እሳት ብዙ ክርስቲያኖችን ሁልጊዜ ፍላጎት ያላቸው እግዚአብሔርን ለመውደድ ሰውን ለመውደድ ሙቀት ያላቸው ፍላጎት ያላቸው የፍቅር ሙቀት እንዲሰማቸው ምንድን ነው እናንተ ያለን ብርሃን ናችሁ የሚል እግዚአብሔር ቃል አለ። ብርሃን ለምንድን ነው ብርሃን የተባለው? ብርሃን በባህሪው ወደ ውጭ የሚፈስ እንጂ ወደ ውስጥ የሚሰበስብ አለ። ወደ ውስጥ የሚሰበስበው ጨለማል፣ ወደ ውጭ የሚፈሰው ግን ብርሃን ነው። እናንተ ያለን ብርሃን ናችሁ ሲል የምትፈሱ የምትደምቁ ግን የማታልቁ ማለት ነው። እና እንደዚህ አይነት ሙቀት ያለው ሰው እንድንሆን የሚያደርገን ትልቅ ኃይል ነው እግዚአብሔር። በእግዚአብሔር ፍቅር በክርስቶስ ፍቅር ሰዎች ሲቀጣጠሉ የፍቅርን ኑሮ ለመኖር የፍቅርን እሳት በሕይወታቸው ለመለኮስ ትልቅ አቅም የሚያገኙበት እሳት ነው ማለት ነው። እንደገና የሚበስሉበት በመንፈስም በነፍስም በስጋም ሰዎች በእግዚአብሔር ፍቅርና በመለኮታዊ ቃል እየበሰሉ እያደጉ እየኖሩ ይመጣሉ። ሰው ከእግዚአብሔር አፍ በሚወጣም ቃል ጭምር ይበስላል፣ ይኖራል። ስለዚህ እሳቱ ብዙዎችን አብስሏል። በተለያየ ህይወት ሰልፍ በተለያየ መከራም ብዙ ክርስቲያኖችን አብስሏቸዋል። ስርዓት የሚያውቁ አድርጓቸዋል። የሚያስጨንቃቸው እግዚአብሔር ስርዓትን እንዲማሩ መሆኑን ዳዊት ይነግረናል። መንገድን ስርዓትን ማር ዘንድ ያስጨነከኝ ለመልካም ሆነልኝ ብለው እንዲዘምሩ የሚያደርጋቸው እሳት ነው። የሚያበስል እሳት ነው ይሄ እሳት። ይሄ ብቻ አይደለም ቤተሰቦቼ፣ እሳቱ ልዩ የሆነ አሰራር እንዳለው ደግሞ በአንደኛ ነገሥት ምዕራፍ 18 ቁጥር 38 ጀምሮ እንዲህ ይላል፣ የእግዚአብሔርም እሳት ወደቀች፣ የሚቃጠለውን መስዋዕቱን፣ እንጨቱን፣ ድንጋዩን፣ አፈሩን በላች። አሁን የእግዚአብሔር እሳት የእግዚአብሔር እሳት ነው ሲባል እግዚአብሔር እሳት ሆኖ በቤታችን በሕይወታችን በኑሯችን ሲወድቅ መስዋዕታችንን ይቀበላል። መስዋዕቱን በላች። መስዋዕታችን ማለት መዝሙራችን፣ ተንበረከ ከምንጸልዩ ጸሎታችንና የምናሽጎደጉድለት ምስጋናችን፣ የልባችን ምስጋና፣ ቤተ መቅደስ ገብተን እግዚአብሔር ፊት ቆመን ጸሎት ቤታችን ቆመን በየመንገዳችን ለእግዚአብሔር የምናቀርበውን የምስጋና ዕጣን የሚቀበልልን በውስጣችን የፍላጎታችንን የፍቅራችንን ምስጋና የሚቀበል መሆኑን ያሳያል። ምጽዋታችንን ለሰዎች የምናደርገው የደግነት ስጦታ ለአባቶቻችን፣ ለአገልጋዮቻችን፣ ለካህናቶቻችን፣ አጠገባችን ላሉ ለሚስኪኑ፣ ለድሃው፣ ለጎስቋላው ሰው የምናደርገው ለወንድም፣ ለቸገረው፣ ለጎደለው ወንድም የምትፈጥረው የምትደርስለት መድረስ መስዋዕት ነው። እሱን እሳቱ ይበላልሃል። ልክ ኤልያስ መስዋዕት እንደተቀበለ የአካብንና የኤልዛቤልን የጣዖት መስዋዕት እንደናቀ እግዚአብሔር እንዲሁ በፍቅር ለሚያቀርቡት የምጽዋት መስዋዕት እግዚአብሔር ፊቱን መልሶ እሳቱ መስዋዕቱን ይቀበላል። እሳቱ ወደቀች፣ መስዋዕቱን በላች ይላል እና የምትሰጡትን መስዋዕት፣ የምትጾሙትን ጾም፣ የምትጠልዩትን ጸሎት፣
ምታመጡትን መንበርከክ ምታመጡትን ሽብሸባ አለልታ በጉባኤ ላይ ምትሉ ሳትፈሩ ጭብጨባችሁን አድምቃችሁም ዘምሩ ምታሸበሽቡ መስዋዕታችሁን ይሄ ሰዓት ይቀበላል። እሳቱ ይሄን ብቻ አይደለም የሚሰራው መስዋዕቱንም እንጨቱንም ድንጋዮቹንም በላች። ቆመው ያሉ እንጨቶች ተቀምጠው ያሉ ድንጋዮችን ጭምር ይበላል ይሄ ሰዓት። እኛ ስንመጣ ከሚሶቻችን እንጨት ከሚሶቻችን ድንጋይ ነን። እንጨት ማለት ፍሬ አልባ ግንድ በቃ ዝም ብሎ መለመላውን ይቀር ዝም ብሎ በለማድ የሚመላለስ ቅርንጫፍና ፍሬ የማይታይበት እንደዚህ አይነት ሰው እንደዚህ አይነት አማኝ እሳቱ ሲወድቅበት ይበላዋል። የእሳት ፍሬ ያለው የሚያለመልም ያደርገዋል። የብርሃን እንጨቶች ብታቸው ወደ ጋምቤላ አካባቢ ብትሄዱ በጋ እርስ በርሳቸው በእሳት በፍሪክሽን እሳት እየተነሳ ጫካው ይነዳል። የጋምቤላን ብርሃን ብታውቁ ሰዎች እና ያ ጫካ እንዳለ አመድና ጥቁረት የለበሰ ነው። እንደገና ተመልሶ ፀሐይና ዝናብ ሲያገኝ የሚለበልም አይመስልም። በጋ ላይ የደረቀው ያ እንጨት ክረምት ላይ ሲዘንብበትና ትንሽ ፀሐይ ሲወጣበት ተመልሶ እንደገና ይቆጠቁጣል። እንጨቱን እሳቱ ሲወድቅበት እንደገና የሚያቆጠቁጥ እንደ አሮን በትር ፍሬ የሚያፈራ ገውዝ የሚያፈራ ያልታሰበን የህይወት ለውጥ የሚያመጣ ያልታሰበን ፍሬ እድገት የሚታይበት አድርጎ ይቀርጸዋል። ስለዚህ እንጨት ነኝ ብላችሁ የምታስቡ በእኔ ውስጥ ፍሬ የለም ብላችሁ የምታስቡ እሳቱ እስኪወድቅባችሁ ታገሱ። ድንጋዮችን ይበላል። ልበ ድንዳናዎች አሉ፣ ነገር የማይገባቸው በሰው የሚጨክኑ ልባቸው በብዙ ነገር ጠንካራ ሰዎች አሉ። እነዚህን ይበላቸዋል። ይሄ እሳት ብርቱ እሳት ነው። መስቀል ላይ በተሰቀለ ጊዜ ይሄው ክርስቶስ ይሄው እሳት አለቶችን ሰባብሯቸዋል። የሰዎችን ልብ ድንጋይ ልቦናን እንክትክት አድርጎ የሚያደግ ጌታ ነኝ የሚለውን ባሪያ የሚያደርግ ሀብታም ነኝ ብሎ የሚመጻደቀውን የመንፈስ ድሃ የሚያደርግ ኩራተኛውን ተንበርክኮ የሚወድቅ የሚያደርግ ትሁት አድርጎ የሚሰራ ብርቱ እሳት ነው። እግዚአብሔር ክብር ይግባው። ድንጋዮቹ ላይ ሲወድቅ ድንጋዮቹን ይበላቸዋል። እንደ ድንጋይ የሚታገለንና የሚፈትነንን የህይወታችንን ሸክምም እንዲሁ ያቀልልናል። እናንተ ደካሞች ሸክም የከበዳችሁ ወደ እኔ ሁኑ የማሳርፋችኋለሁ። ያሳርፋል። እሳቱ ድንጋያችንንም ጭምር ይወስድልናል። ማርያም መግደላዊት ወደ ጎልጎታ መቃብር ለሊት ሲመጣ ስትሄድ ትጠየቅ የነበረው ጥያቄ ድንጋዩን ማን ያንከባልልናል ትል ነበር። ድንጋዩን ግን እሳቱ በልቶ ጠበቃት። መቃብሩ ተከፍቶ አየችው። የሞተው ክርስቶስ ኢየሱስ ተነስቶ አየችው። እሳቱ ድንጋዩን በልቶት በትንሣኤ ከብሮ ቆሞ አየችው። ስለዚህ የህይወታችን ድንጋይ ሁሉ ተንከባሎ የሚወድቅበት ጊዜ እንዳለ ያሳያል። አፈሩንም በላ ይላል። አፈር መሬት፣ ሁላችንም አፈርና መሬት ነን። የተዘገነው ከአፈር ነው። ተመልሰን ወደ አፈር እንሄዳለን። ግን ይሄ አፈር ህይወት ያለው ትንሣኤ ያለው ክብር ያለው እንዲሆን አድርጎ እሳቱ ቀይሮታል። በአፈር ውስጥ ህይወት እንዲበቅል ህይወት እንዲገኝ መብቀል ማፍራት እንዲኖር አድርጓል። ስለዚህ እሳቱ የወደቀበት አፈር ሁልጊዜም ቢሆን የሚያፈራና የሚያሸት የሚያብብና የሚያበቅል እርሻ ሆኗል። ስለዚህ እግዚአብሔር እኛን የእግዚአብሔር እርሻ አድርጎናል። አፈሩን እርሻ አድርጎታል። እሳቱ አፈሩን እርሻ አድርጎታል። የገጠር ሰዎች መሬታቸው ፈርታይል እንዲሆን በእሳት ነው የሚያቃጥሉት። እሳቱ በወደቀብን ጊዜ ፈርታይል መሬት ሆነናል። የተሰራብንን የምናፈራ 30-60 መቶ የምናበቀል አድርጎ ሰርቶናል። አንደኛ ቆሮንቶስ ምዕራፍ 3 10ን አንብቡ። እናንተ የእግዚአብሔር እርሻ ናችሁ፣ ቅዱሱ ቃል በእናንተ የተዘራ የምታበቅሉ ለብዙ ፍሬ የምትገለጡ ናችሁ በማለት እሳቱ በእኛ ላይ ለፍሬ እንደሚሰራ ያሳያል። ስለዚህ እግዚአብሔር እሳት ነው ሲባል እጅግ ዘርፈ ብዙና ሰፊ ደግሞ ጥልቅም ትርጉም ያለው ሀሳብ መሆኑን ያሳያል። እግዚአብሔር ይመስገን ያስተማረን እና እሳቱ እንዲነካኝ እሳቱ በሕይወቴ እንዲያልፍ ያ እሳት በሐዋርያቱ ላይ በወደቀ ጊዜ በልዩ ልዩ ቋንቋ ሲናገሩ በአረብኛ፣ በሶሪያ፣ በግሪክ፣ በአውሮፓ፣ በኢትዮጵያ ቋንቋ ሲናገሩ ቋንቋ የማያውቁ ያልተማሩ ምሁራን ሲሆኑ መንፈስ ቅዱስ በእነሱ ሲሰራ በጣም ደስተኞች ሲሆኑ
የሚናገሩት ቃል ፍሬ የሚያፈራ በአንድ ስብከት 3000 ሰዎች ያሳመኑ እና ጴጥሮስ አይተናል። እሳቱ ሰው ላይ ሲወድቅ ሰዎች እሳት ይሆናሉ። የዕብራውያን ጻፊ የተናገረው አንድ ነገር ላምብላችሁና ትምህርቴን አጠቃልላለሁ። ምንድነው ሚለን ስለ እግዚአብሔር አገልግሎት ሲናገር ዕብራውያን 1 ቁጥር 7 ስለ መላእክቱም መናፍስት አገልግሎቶችን የሳት ነበልባል ያደርጋል ተብሎ ተጽፏል። አገልግሎቶቹን የእሳት ነበልባል ማረግ የሚችል እሳት ነበልባል ይበላል እንጂ አይበላም። ነበልባል ያስፈራል እንጂ አይፈራም። ነበልባል ይበረታል እንጂ አይደክምም። ነበልባል ይጨምራል እንጂ አይጎድልም። እንደ ንጋት ብርሃን እየቀሉ ያድጋል። እግዚአብሔር እኛን ልጆቹን በተለያየ ዘርፍ መናገለግለው አገልግሎት ሲባል ሰባኪ፣ ቄስ፣ ዲያቆን፣ ዘማሪ ብቻ አይደለም። በመጽዋት መታገለግሉ፣ እንግዳ በመቀበል መታገለግሉ፣ ሰውን በመደገፍ መታገለግሉ፣ የአገልግሎቶቹን እጅ በመያዝ መታገለግሉ፣ ሀገርን በመጥቀም መታገለግሉ፣ ወታደሮች ሆናችሁ፣ ሐኪሞች ሆናችሁ፣ መሐንዲሶች ሆናችሁ፣ ተመራማሪዎች ሆናችሁ፣ የታሪክ ሰዎች ሆናችሁ፣ አስተማሪዎች ሆናችሁ፣ ትውልድን የምታነጹ እናንተን ሁሉ አገልግሎቶች እሳቱ ሲነካችሁ ነበልባል ትሆናላችሁ። ነበልባል ትውልድ አድርጎ የሚሰራ አምላክ ነው ያላችሁ ክብር ምስጋና ይገባዋል። ጸጋው ብዙ ብረቱ ታላቅ የአባቶቻችን አምላክ በጌታችን በኢየሱስ ክርስቶስ ስም የተመሰገነ ይሁን። በእሱ ያለ ክብር ለመንፈስ ቅዱስም እንዲሁ ይገባል። የእናታችን የእመቤታችን በረከት ይመራት ጥበቃ አብሮ እንዲሁ። ቀሲስ አሸናፊ ገብረ ማርያም ነኝ። ደህና ቆዩ።